ሆኗል። የአራት ማዕዘን ዜናዎቻችን ይቀጥላሉ። ከዜናዎቹ ጋር መቅደስ ጥላሁን አብራችሁ ቆያለሁ። አብራችሁን ቆዩ። አርአያ የሚሆኑ ሰዎችን ቀዳሚ ሆነው ከተገኙ በዚያን ያክል ዜጎች ማህበራዊ ኃላፊነታቸውን ስለሚሰማቸው የብልጽግና መንገዱ የተቃና እንደሚሆን ጠቅላይ ሚኒስትር አብይ አህመድ ገለጹ። የአንድ ሀገር ብልጽግና ከማህበራዊ ኃላፊነት መጎልበት ጋር ከፍተኛ ትስስር አለው ያሉት ጠቅላይ ሚኒስትሩ በማህበራዊ ኃላፊነት ዝቅተኛ የሆነባቸው ሀገራት ለእድገት ጊዜና ጉልበትን ያወጣሉ ብለዋል። የመሰልጠን ጉዟቸውም መሰናክል የሚገጥመው በዋናነት ኃላፊነት ከማይሰማቸው ዜጎቻቸው መሆኑንም በማህበራዊ ትስስር ገጻቸው አስፍረዋል። በመሆኑም ዜጎቻችን ማህበራዊ ኃላፊነት እንዲሰማቸው አርአያ የሚሆኑ ሰዎች ከፊት በመሰለፍ የብልጽግና መንገዱን የተቃና ማድረግ ይጠይቃል ብለዋል። አርአያነቱን ከንግግር በዘለለም በተግባር ሲገለጽ የምናየው ውጤትም በፍጥነት ማሳካት እንደሚቻል ጠቅላይ ሚኒስትር አብይ አህመድ ገልጸዋል። የዓለም ባንክ ከኢትዮጵያ መንግስት ጋር በቅርበት መስራቱን እንደሚቀጥል አስታወቀ። የዓለም ባንክ የኢትዮጵያ ቢሮ በትዊተር ገጹ ባወጣው መግለጫም እንዳስታወቀው ባንኩ ከኢትዮጵያ መንግስት ጋር በቅርበት መስራቱን ይቀጥላል ብሏል። ባንኩ ለኢትዮጵያ ሀገር በቀል ኢኮኖሚ ማሻሻያ አጀንዳም ሙሉ ድጋፍ እንዳለውና ለማሻሻያውም የፋይናንስ ድጋፍ እንደሚያደርግ አስታውቋል። በዓለም ባንክ ግሩፕ ስር የሚገኘው ዓለም አቀፉ የልማት ማህበር አይዲኤ 19 ለ10 ዓመት የሚቆይ መርሃ ግብር ተግባራዊ እየተደረገ የሚገኝ ሲሆን መርሃ ግብሩም በድህነት የሚገኙና በአደጋ ይበልጥ ተጋላጭ ለሆኑ ሀገራት ድጋፍ የሚደረግበት ማዕቀፍ ነው። መርሃ ግብሩ የአየር ንብረት ለውጥ፣ ግጭት፣ የአደጋ ተጋላጭነት፣ ጾታ፣ አስተዳደር፣ ቴክኖሎጂና ኢኮኖሚያዊ ሽግግርን ያካተተ ነው። የአይዲኤ 19 መርሃ ግብር የመጀመሪያ ትግበራ ዓመትም በኢትዮጵያ ለሚከናወኑ የልማት ስራዎች የፋይናንስ ድጋፍ ማዕቀፍ 2.9 ቢሊዮን ዶላር ገደማ መሆኑንም የዓለም ባንክ አስታውቋል። የኢትዮጵያ መንግስት የበጀት ድጋፍን ጨምሮ የተለያዩ ፕሮጀክቶችን ለባንኩ ማስገባቱን አመልክቷል። የባንኩ የዓለም ባንክ የዳይሬክተሮች ቦርድ በጉዳዩ ላይ እንደሚወያይና መደበኛ አሰራርን ተከትሎም ውሳኔ እንደሚሰጥ በዓለም ባንክ የትዊተር ገጽ ላይ የሰፈረው መረጃ ያሳያል። በአሜሪካ የኢትዮጵያ አምባሳደር ፍጹም አረጋም የዓለም ባንክ የኢትዮጵያ ቢሮን መግለጫ ማረጋገጫ ሰጥተዋል። ሳውዲ አረቢያ በተለያዩ ችግሮች ውስጥ የሚኖሩ ኢትዮጵያውያንን ለመመለስ ጥረት እየተደረገ መሆኑን በሳውዲ የኢትዮጵያ አምባሳደር አብዱልአዚዝ አህመድ ገለጹ። በቀጣዩ አዲስ ዓመትም ለዜጋ ተኮር ዲፕሎማሲ ትኩረት ተሰጥቶ እንደሚሰራ በተለያዩ ሀገራት ኢትዮጵያን የወከሉ አምባሳደሮች ተናግረዋል። ዮሐንስ ፍሳሐ ተጨማሪ ዘገባ አለው። ኢትዮጵያን ወክለው በተለያዩ ሀገራት የኢትዮጵያ ኤምባሲዎች የሚሰሩ ዲፕሎማቶችና ሚስዮኖች ሀገሪቱ ከሌሎች ሀገራት ጋር ያላትን ሁለንተናዊ ግንኙነት እንድታጎለብት በማድረግ ረገድ ቁልፍ ሚና ይጫወታሉ። እየተገባደደ ባለው 2012 እንደ ሀገር በትኩረት እየተሰራበት ያለውን ዜጋን መሰረት ያደረገ የዲፕሎማሲ ስራ ውጤት ማስገኘት መጀመሩን አምባሳደሮች ይገልጻሉ። በተለይ በህገወጥ መንገድ ባህር አቋርጠው ወደ ተለያዩ የመካከለኛው ምስራቅ ሀገራት የሚሄዱ ዜጎችን ህይወት በመታደግና ወደ ሀገራቸው በመመለስ ረገድ ትኩረት ተሰጥቶ እየተሰራ ነው ተብሏል። ባለፉት 2 ዓመታት ከ180,000 በላይ እስከ 200,000 ሊሆን ይችላል ወደ ሀገር እንዲመለሱ ለማድረግ ተችሏል። ወደ ሀገራቸው እንዲመለሱ አሁንም ያንን ጥረት በተለይ ኮቪድ ከመጣ በኋላ ነው ትንሽ ስራው ከበድ እያለ የመጣው እንጂ ጥረት እያደረግን ነው። በህገ ወጥ መንገድ ወደ ሳውዲ አረቢያ ገብተው
በተለያዩ አኳኋን በእስር ላይ የሚገኙ ወገኖችን ወደ ሀገር ለመመለስም ስራ እየተሰራ መሆኑን አምባሳደሩ ገልጸዋል። አንድ ሀገር ህገወጥ ሆነ ስትገባ ያለህበትን አገር ህግ ስለምትጥስ መብትህም ይከበርበትን ሁኔታ ለማምጣት ከፍተኛ ነው። ለኛም ከፍተኛ ችግር የሆነው እሱ ነው። አሁንም እንግዲህ የተቀሩት ዜጎቻችንን በተሻለ መጠን ያሉበትን ሁኔታ በተሻሻለ ሁኔታ ውስጥ እንዲኖሩ ለማድረግ ጥረት እያደረግን ወደ አገራቸው እንዲመለሱም እናደርጋለን። ሰሞኑ የተወሰኑትን ለመመለስ እቅድ ይዘናል። ሌላውም እንደዛው ግራጁዋሊ እንመልሳለን። ማወቅ ያለባቸው ዜጎቻችን የተለያዩ ማረፊያ ላይ ያሉት እንዳልተዘነጉ ቀን በቀን ሁኔታቸውን እንደምንከታተል አቅም በፈቀደው መጠን ሁሉንም ነገር እያደረግን እንደሆነ እኛ ከነሱ ጋር በቀን በቀን ጂዛንም ይሁን ሪያድም ይሁን ጅዳም ይሁን ያሉትን ዜጎቻችንን በቅርብ የሚከታተሉ ሰዎች መድበን እየሰራን ነው ያለነው። ከመካከለኛው ምስራቅ በተጨማሪም በካናዳ አውሮፓና ሌሎች ሀገራት የሚገኙ የኢትዮጵያ ዲፕሎማቶችም በውጭ የሚኖሩ ትውልደ ኢትዮጵያውያን በሀገራቸው ልማት ላይ የነቃ ተሳትፎ እንዲያደርጉ ስራ መስራቱን አምባሳደሮቹ ይገልጻሉ። አገር ውስጥ የተጀመሩ ሜጋ ፕሮጀክቶች እንደ ህዳሴ ግድብ ያሉ እዛ ላይ እንግዲህ የበኩላቸውን አስተዋጽኦ እንዲያደርጉ በዲፕሎማሲውም ዘርፍ ሊሆን ይችላል። እንዲሁም በካናዳ ብዙ የውሃ ባለሙያዎች አሉ። እነሱም እንግዲህ አንድ ላይ መጥተው የውሃ ብቻ ሳይሆን የተለያየ ሙያ ያላቸው ባለሙያዎች አንድ ላይ መጥተው እንግዲህ የዲፕሎማሲውን ስራ እንዲሰሩ የማሳወቁ የፐብሊክ ዲፕሎማሲ ስራ እንዲሰሩ ከዛም ባለፈ ደግሞ ፋይናንሻሊም ኮንትሪቢዩት አድርገው እንዲደግፉ እንግዲህ ከፍተኛ ጥረት አድርገናል። እዛ ካሉ የኢትዮጵያ ዲያስፖራ ጋር ተሳስረን በጋራ እዚህ ያለውን የኮቪድ-19 ችግር ለመፍታት ብዙ ገንዘብ ያዋጣንበት ነው። እስካሁን ድረስም ያዋጣን ነው። እንዲሁም ትናንትና የፈረንሳይ ኢትዮጵያ ወዳጅነት ማህበር ከ37000 ዩሮ በላይ የሚሆኑ የኮቪድ-19 ለመዋጋት የሚያስችሉ የህክምና ቁሳቁሶች መሳሪያዎች የተሰበሰበበት ነው። በእስራኤል ውስጥ ከ160000 በላይ የሚሆኑ ቤተ እስራኤላውያን ትውልድ ኢትዮጵያውያን ይኖራሉ። እነዚህም በአገራቸው ባለው ጉዳይ ላይ ቀጥተኛ ተሳትፎ አላቸው። በአሁን በወረርሽኙ ወቅት ለሀገራችን ድጋፍና አስተዋጽኦ በማድረግ እንዲሁም ደግሞ በታላቁ የኢትዮጵያ ህዳሴ ግድብ የቦንድ ሽያጭና ድጋፍ አስተዋጽኦ በማድረግ ከፍተኛ ድርሻ አላቸው። በ2013 አዲስ ዓመትም ዜጋ ተኮር ዲፕሎማሲን በማጠናከር ትውልደ ኢትዮጵያውያን በሚኖሩባቸው ሀገራት ክብራቸው ተጠብቆ እንዲኖሩና ሀገራቸው ሁለንተናዊ እንቅስቃሴ የነቃ ተሳትፎ እንዲያደርጉ እንደሚሰራም አምባሳደሮቹ ገልጸዋል። ብዙ ጊዜ ርቆ የቆየ ኢትዮጵያዊ ትውልደ ኢትዮጵያዊ ስለሆነ እንግዲህ ይሄ የትራስት ቢልዲንግም ገና ያልጠነከረ በመሆኑ እሱ ላይ ጠንካራ ስራ ለመስራት እንግዲህ ጥረት እናደርጋለን። ቀርበን እኛም ወርደን እነሱንም አቅርበን ለመስራት እንግዲህ ከፍተኛ ጥረት እናደርጋለን። በ2013 አለፈው በ2012 የሰራናቸውን ስራዎች ጉድለታቸውንም እየገመገምን ነው፣ ብቃታቸውንም እየገመገምን ነው። ከዚህ ተነስተን ደግሞ ለ2013 ላይ የተሻለ ስራ እንሰራለን ብለን እናስባለን። በተጨማሪም አምባሳደሮቹ ከኢትዮጵያ ውጪ በተለያዩ ክፍለ ዓለማት ለሚኖሩ ትውልደ ኢትዮጵያውያን ለአዲሱ ዓመት የእንኳን አደረሳችሁ መልእክታቸውን አስተላልፈዋል። የሩቁን በቅርብ የባህር ማዶውን ከደጆ የሚያደርሰው ዛሬም ለሃያኛ ጊዜ ከወዳጅ ዘመድ የተላከን ገንዘብ ከሽልማት ጋር የሚያቀብለው የኢትዮጵያ ንግድ ባንክ ዘመኑ ግድ እንደሚለው ከቤቱ ሆነው ወደ ሂሳቦ በስዊፍት አድራሻችን ሲቢ ቴታ ገቢ ሲደረግሎ አሊያም በወርልድ ሬሚት ወደ ስልኮ ሲገባና ከሲቢ ወኪል ሲቀበሉ በቀረባቸው የባንካችን ቅርንጫፍ ገንዘቦን ሲቀበሉ ወይም የውጭ ገንዘብ ሲመነዝሩ ለሃያኛ ጊዜ አዎ ለሃያኛ ጊዜ የቤት አውቶሞቢል ከሁለት ባለ ሶስት እግር ተሽከርካሪዎች ጋር ሊሸልም እስከ መስከረም 22013 ድረስ ይጠብቃችኋል። ይቀበሉ፣ ይመንዝሩ፣ ይሸለሙ። የኢትዮጵያ ንግድ ባንክ ሁሌም የሚተማመኑበት ባንክ። የብልጽግና ፓርቲ አመራሮች ስልጠና የተጀመረው ለውጥ ለማስቀጠል እንደሚያግዝ በአፋር ክልል የብልጽግና ፓርቲ አመራሮች ገለጹ። የአመራሮቹን አስተያየት ሪፖርተራችን አሊሚር ራህሙስ አሰባስቧል።
የአመራሩን አመለካከትና አቅም ለመገንባት የሚካሄድ ስልጠና እንደመሆኑ መጠን ከፍተኛ ጠቀሜታ አለው ብለን ነው የምናስበው። ከዚህም አንፃር አጠቃላይ ስለለውጡ ምንነትና ለውጡ ይሄድበት ያለውን ፍኖተ ካርታ እና ሪዮት አለምን በጥሩ ደረጃ ግንዛቤ የምንጨብጥበትና ያለንበትን ደግሞ በአሁኑ ወቅታዊ ችግሮችን እንዴት በብልሃትና በጥበብ ማሻገር እንችላለን የሚለውን ሞራል የፓርቲው አመራር አቅም ተገንብቶ የሚወጣበት ስልጠና እንደመሆኑ መጠን ከፍተኛ ጠቀሜታ ያለው ስልጠና ነው ብለን ነው። ከዚህ ስልጠናም በመቀጠል ይሄ አመራር ለቀጣይ ተልዕኮ ራሱን ያዘጋጃል የሚል እምነት ነው ያለን። ምክንያቱም ቀደም ሲል የተሰላዩ ስልጠናዎች ተሰጥተዋል። በተለይ በአዳማ በተሰጠው ስልጠና ይሄ አመራር በተለያዩ ጽሁፎች ላይ ተደርጓል። የብልጽግና ፓርቲን የፖለቲካ የኢኮኖሚና ማህበራዊ እንደዚሁም የውጭ ግንኙነት ፖሊሲ ስትራቴጂዎችን ወይ ደግሞ ፕሮግራሞችን በደንብ የተወያየበት ነው። ይሄ ደግሞ ከዛ የቀጠለና ወቅቱን የጠበቀ ወቅታዊ ሁኔታዎችን ግንዛቤ ውስጥ ያስገባ አሁን በወቅቱ የሚያጋጥሙን ፈተናዎች ደግሞ ተቋቁመን ተጋግዘን እንደዚሁም ውጤት በሚያስገኝ መልኩ ጊዜውን ለማለፍ የሚበቃበት ስልጠና ነው ብዬ እንወስደው። ተግባብተን በአንድ ወጥ ዓላማ የምንሰራው ስራዎች የሚያስቀምጥ ዶክመንት ነው የተወያየን ያለ ነው። ከአጎራባች ሀገሮች ጋር የሚኖረው ነው የውጭ ግንኙነት ሪሌሽን ስጋቱ ምንድን ነው? ተስፋዎች ምን እንደሆነ በደንብ የተብራራበትና በግልጽ ሐሳቡን ያለምንም ችግር አባላቱ በሙሉ የሚያንሸራራበት ሁኔታ ነው ያለው። በሀገር ጉዳይ ላይ በጋራ በምናደርገው ውይይትና ተሳትፎ የባለቤትነት ስሜት አንዱን ያገለለ ለአንዱ ባለቤትነት ለአንዱ እውቅና ሰጥቶ ሌላውን አጋር ያረ ከመከፋፈል በእነዚህ ጉዳዮች ላይ የጋራ መግባባት ደርሰን የምንሄድበት ስለሆነ ሞር አገራዊ አንድነቱን የሚያጠናክር እንጂ ወይ ደግሞ እንደ አንዳንዶቹ እንደሙሉት የአህዳዊ ስርዓት ሳይሆን ትክክለኛውና እውነተኛው ፌዴራሊዝም የተረጋገጠበት የብልጽግና ፓርቲ ውህደት ማግስት የተገኘው ድል ነው። ፓርቲው ብልጽግና ፓርቲ ደግሞ አጠቃላይ የሀገሪቱን ጉዳይ አሁን ኃላፊነት ተሰጣው። አጠቃላይ ደግሞ በዚህ አሁን ያገኘውን ቻንስ እስከ መጨረሻ ዜጎች የዜጎችን ህይወት የህግ በላይነትን አስከብሮ መሄድ ስላለበት እሱ ጉዳይ ላይ እንግዲህ መጨረሻ ላይ የህግ በላይነትን አስከብሮ ከዛም ያሉትን ነገሮችን በጋራ በውይይት ሁሉም ነገር በሀሳብ ብቻ እንዲፈታ። ከዚህ በፊት በአራቱ ክልሎች ተገድበው የነበሩ የልማት ስራዎች ደግሞ ፕሮጀክቶች አሁን ወደ አፋርም ወደ ሌሎች ክልሎችም የተስፋፋበት ያለ የኢኮኖሚ ተጠቃሚነቱንም ወደ ማስፋት የገባንበት ስለሆነ የተጀመረው ነገር የሚበረታታ ነው። ህዝቡ ደግሞ ሲጠብቀው የነበረው ነው ከዚህ ከፓርቲው አሁን በተግባር እየታየ ያለው ይሄ ነው። እርሻ ኢንቨስትመንቱም የተጀመሩ የሚነቃቁ ስራዎች አሉ። ለወደብ ደግሞ ቅርብ ቦታዎች እንደመሆናችን ከዚህ ከብልጽግና ፓርቲ ውህደት በኋላ ነው እዚህ የኢንዱስትሪ ፓርክም በአፋር ላይ እንዲገነባ የመንግስት አቅጣጫ አስቀምጠውና ተጠቃሚነቱ በተግባር እየታየ ያለበት ሁኔታ ነው ያለው። አዲሱ አመት የሰላም የብልጽግና የአንድነት የመፋቀር ህዝባችን በዘርም በምንም ሳይለያይ አንድነት እንድንኖር እግዚአብሔር ፍቃዱ እንዲሆን በጣም እመኛለሁ። ለመላው ኢትዮጵያ ህዝብ ፍቅር፣ ሰላም፣ አንድነት፣ ብልጽግና እንዲሆንልን በጣም እመኛለሁ። በትግራይ ክልል ምርጫ ለማካሄድ የሚደረገው ጥረት የወልቃይት ጠገዴ ህዝብን እንደማይወክል የወልቃይት አማራ ማንነት አስመላሽ ኮሚቴ አስታወቀ። የኮሚቴው አባላት ከኢትዮጵያ ቴሌቪዥን ወቅታዊ ፕሮግራም ጋር ባደረጉት ቆይታ የወልቃይት ጠገዴ ህዝብ በትግራይ ክልል ምርጫ ዋጋ እየከፈለ ነው ብለዋል። በቴሌም ጥጋቡ ተጨማሪ ዘገባ አላት። የወልቃይት ጠገዴ የአማራ ማንነት አስመላሽ ኮሚቴ አባላት ከኢቲቪ ወቅታዊ ፕሮግራም ጋር ባደረጉት ቆይታ የወልቃይት ጠገዴ ህዝብ ላይ በተፈጸሙ የማንነት በደሎች ላይ በስፋት ሀሳባቸውን ሰጥተዋል። ኮሚቴው በ2008 በይፋ ሲመሰረት ለመመስረቱ ምክንያት የሆነው የወልቃይት ጠገዴ ህዝብ የህልውና ችግር ዛሬም መቀጠሉንም አሳውቋል። እንደ ሰው መሆናችን ራሱ ኢትዮጵያ መሆናችን ይከበርልን፣
እኛ ከሱም ከኢትዮጵያዊነት ማንሰን የተቀጠቀጠን የነበር ማህበረሰቦች ነን። አሁንም እዛ ውስጥ ነው ያለነው። አማራ ነኝ ማለት ያስገደልን ነበር፣ ያሳሰረን ነበር፣ ማሊያም ልብሳችንም። የኮሚቴው ሰብሳቢ ኮሎኔል ደመቀ ዘውዴ እንደሚሉት መንግስት ስድስተኛው ሀገራዊ ምርጫ እንዲራዘም ወሰኑ ትክክል ነው። ሆኖም በትግራይ ክልል ሊደረግ በታሰበው ምርጫ ምክንያት የወልቃይት ጠገዴ ህዝብ ዛሬም በፈተና ውስጥ እንዲኖር ተገዷል ብለዋል። አሁን ቲፒኤልኤፍ የሚያካሂደው ያለ ምርጫ ለበራሱ እየነገረ ነው። ለተራ ፖለቲካው ስልጣን አይደለም፣ ያለ ሪፈረንደም ነው። ትግራይ የምትባል ሀገር እንመሰርታለን የሚል ከዚያ አንጻር በአጋጣሚ ያለ ነው። ከዚያ አካባቢ ያለን የወልቃይት ጠገዴ ማህበረሰብ፣ የጠለምትም የራያም ማህበረሰብ ማንነት እየጠየቀ አሁን ቲፒኤልኤፍ የሚያደርገው ያለ አካሄድ ደግሞ ያንን አካባቢ ማንነት የሚጠይቅበት አካባቢ ጨምሮ የትግራይ አካል አድርጎ ስለሚወስደው ያለ ትግራይ የምትባል ሀገር የዚህን አካልም ሊያደርገው ስለፈለገ ከማንነት አልፎ ዜግነታችንም እያጣን ነው ነው። በህወሓት የሚደረገው የምርጫ እንቅስቃሴ የወልቃይት ጠገዴን ህዝብ እንደማይወክል የገለጹት ደግሞ የኮሚቴው የህዝብ ግንኙነት ኃላፊ አቶ ክብር አብ ስማቸው ናቸው። ሀገራዊ ምርጫው ራሱ መደረግ የለበትም በእኛ አካባቢ ገለልተኛ አካል። ምክንያቱም ለምሳሌ እዛ አካባቢ ይዞት ያለ ህወሓት ነው። ህወሓት እያለ ያ ማህበረሰብ ለማን ነው የሚመርጠው? ህወሓት አሁን ራሱ እሱን የሚመስሉ ፖለቲካ ፓርቲዎችን አደራጅቶ እየተንቀሳቀሰ ያለበት ሁኔታ አለ። ግን ህወሓት ሌላ ሀሳብ ያለው በዛ አካባቢ እንዳይንቀሳቀስ እየሰራ ነበር። በኛ አካባቢ አክሱማውያን ተጋሩ አክሱማውያንን፣ አክሱማውያን ደግሞ ኢትዮጵያን አይደለን እያሉ የሚንቀሳቀሱ ድርጅቶችን ከራሱ ፈልፍሎ አውጥቶ የሚንቀሳቀስበት ያለ ሁኔታ ነው። እኛ ደግሞ ይሄ በጭራሽ አንቀበለውም። የወልቃይት ጠገዴ ህዝብ አማራ ነው። የትግራይ ህዝብ በዚህ ሊረዳል የሚገባው እኛ አማራንን ማለታችን የትግራይ ህዝብ መጥላታችን አይደለም። ምርጫው መቆም መቻል አለበት። ምርጫ ካርድ ደግሞ በእኛ አካባቢ አንፈልግም ስላለ ህዝቡ አንፈልግም ባለበት ሰዓት ምን አሉ? 6 ወርና 500 ብር ያስቀጣል ካርድ አለመውሰድ። በእኛ አካባቢ ያለ ካርድ ወስዶ ደግሞ ያልመረጠ 5000 ቅጣትና 6 ወር እስራት። ከዛ አካባቢ ከወልቃይት ጠገዴ አማራ ቦታ ወጥቶ ይሄዳል። ይሄ ነው እየተንቀሳቀሱበት ያለው። ምርጫ ለማካሄድ እየተንቀሳቀሰ ያለው ፓርቲ ትግራይን ከኢትዮጵያ ለመገንጠል እየሄደበት ያለውን ርቀት ደግሞ ኮሎኔል ደመቀ ያብራራሉ። ምን ይላሉ ብለንም የእነሱ አባላትም የኛ ተወላጆችም ስላሉ እንጠይቃለን። ሚስጥር ምንድን ነው የሚሉት እነሱ? አሁን መንግስት ሊያደርገን የሚችል በጀት ሊከለክለን ይችላል፣ መብራት ሊያቆምልን ይችላል፣ ቴሌ ሊዘጋን ይችላል፣ ከዚህ የተረፈ ምንም እውቅና ማንሰጥም ሊለን ይችላል። እናውቃለን ይሄ ማዕከላዊ መንግስት ሊያደርግባቸው የሚችል ተጽዕኖዎች እነሱን ቀድሞ ይህን ሊያደርግ ይችላል እያሉ፣ ለዚህ የሚሆን ደግሞ ሌላ እኛ መፍትሄ ያስቀምጠናል። ለሁለት ዓመትም ለሶስት ዓመትም ባጀት የሚሸፍሉልን አገሮች ወዳጆችን ፈጥረናል የሚል ሀሳብ አላቸው። መንግስት ህግ የማስከበር ስራ ሊሰራና የሀገርን አንድነት ሊያስከብር እንደሚገባም ተመላክቷል። ህወሓት ከኢትዮጵያ በላይ አይደለም፣ ከኢትዮጵያ በታች ነው። ስለዚህ ህግ ሊያስከብር ይገባል። አሁን በዋዛ ህግን እንዲጣስ ሌሎችም እንዲጥሱ ህወሓት እኔን አይታችሁ ስሩ እያለ ነው። ለጥፋትም እኔ ቀድሜ ህገ መንግስቱ እኔ ነው የፈጠርኩት፣ ማፍረስ ከፈለኩ እኔ ማፈርሳለሁ። ፌዴራሊስቶችን በሚል አቋቁሟል። ፌዴራል በዚህ ያለሁ ይላል። ፌዴራሊስቶች ደግሞ መቀሌ ወደ ሰብሶ ሲያናገር ሰምተናል። ፌዴራል ማዕከላዊ መንግስት ምንም አላለም። አሁን ምርጫ በራሱ እያካሄደ ነው። ሌላ የኢትዮጵያ ህዝብ እያየ ነው ያለው፣ እኛም ጨምሮ። እኛ መንግስት ይህን ጉዳይ ሲደረግ ዝም ይላል ብለን አናምንም። አይደለም መንግስት ስልጣን የያዘ እኛም ስልጣን የሌለን በዜግነታችን ብቻ እንኳ ይህን ነገር ተግባራዊ መሆን አይገባም እያልን ነው። ስለዚህ መንግስት ይህን ኃይል ስርዓት ሊያስይዘው ይገባል። የትግራይና አማራ ህዝብን አብሮነት በፖለቲካና በስልጣን ፍላጎት ለመነጠል የሚደረገውን የትግራይ መንግስት አካሄድ ሁሉም ኢትዮጵያውያን ሊታገሉት እንደሚገባም ኮሚቴው አሳስቧል። ዘንድሮ ኦፊሻል ዘንድሮ ኦፊሻል